سلام تيني استرلين كبراتنا كبران يا دكتور يوهانس شانال جز تكتاتيوج اندامنا اللاتشو اني اللو اكزيابيري مسكن دانانين بزاريو يتنا پروغرامات شلا يمن ملكتو لباشوهون يميقودو بألت تالت انكسكاسيا جوست يمتاررغواتشو اسراحولت مدفو لمادوشن بزي يتنا تمرتات شلا بسفات يمن اقراتشو يهون عرمالتنو لما نور كفرلغن يلباشن انترنت متبك انور بنا عرمالتنو لباشن تغودا ويمدك مو سراون اقوم مالت بكتتا يموت ادغا يقارت بنا عرمالتنو سلزي ينن شگر لما كلاك لباچن متبقي نور بنال لباچن دمن بملا سونتاچن وست يميازواور اوكسجينن انام عالمي مگبوچن لسيلوچ انام تيشوچ يميادرسنا قشاشان يمياسوگد لمنور يمياسفلگن يسونتاچن وساني هونه اكال نو لب بتچماريم يدم گفيتن انام يلب متن يقطاطرال انديهم بسونت وست يالو فساشوچ انام الكترولايتوچ ميزانن يطبقال لباچن لهيوت اسفلاگي نو مكنياتوم بسونت وست يالوتن هولونم يا اكل كفلوچ انام سرااتوچ تگوارن يدگفال تناما لب كليلن منور انچلم سلازي لبن ليگودو يميچلو انام يلبنا يدم سر كارديو واسكولار بشتاوچن اندا يلب دكام استروك يلب ودقت ويم دگمو سرا ماقوم انام اريتمياس يمساسلو بشتاوچن يمياسكتلو بزو يمنا درگاچو مدفو لمادوچ አሉ ስለዚህ እነዚህ مدفو لمادوچን ልብን ስለሚጎዱ ማስወገድ ይኖርባቸዋል ማለት ነው በቀጥታ ወደ ጤና ትምህርታችን ከማለፌ በፊት እኔ ዶክተር ዮሐንስ እባላለሁኝ ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ እላለሁኝ ከዚህ የጤና ትምህርት ጋር ደግሞ ተመሳሳይ ጥያቄ ካላችሁ ጥያቄያችሁን ከታች በኮሜንት ላይ ማስፈር የምትችሉ ይሆናል በቀጥታ ወደ ጤና ትምህርቱ አልፋለሁ ስለዚህ እንደነገርኳችሁ ክብራትና ክብራን ተመልካቾቼ ልባችን የምኖራችን ዋስትና ነው ማለት ነው ልባችን ከተጎዳ ቀጥታ የሞት አደጋ ይጋረጥብናል ስለዚህ ልባችንን የሚጎዱ 12 መጥፎ ልማዶችን ማስወገድ ይኖርብናል እነዚህም አንደኛ ሲጃራ ማጨስ ነው ማጨስ ለልብ በጣም መጥፎ ከሆኑ ልማዶች አንዱ ሲሆን የደም ቧንቧዎችን ሽፋን ስለሚጎዳ የደም ግፊትን እና የልብ ምትን ስለሚጨምር በደም ውስጥ ያለውን የኦክሲጅን መጠን ይቀንሳልና የደም መርጋትን ያስከትላል ሲጃራ ማጨስ የሳምባ ካንሰር እና ሌሎች የመተንፈሻ አካላት በሽታዎችን ይጨምራል ማጨስን ማቆም የልብ ጤናን በእጅጉ ያሻሽላል እና የካርዲዮቫስኩላር በሽታዎችን አደጋ ይቀንሳል ሁለተኛ እንቅስቃሴ አልባ መሆን ነው የአካል ብቃት እንቅስቃሴ አለማድረግ ሌላው ለልብ ችግር ከፍተኛ ተጋላጭነት መንስኤ ሲሆን ይህም ወደ ውፍረት የደም ግፊት የኮሌስትሮል መጠን መጨመር የስኳር በሽታ እና እብጠትን ያስከትላል የአካል ብቃት እንቅስቃሴ ማድረግ ደግሞ ልብ በአግባቡ ስራውን እንዲሰራ ያግዘዋል የደም ግፊትን የኮሌስትሮል መጠንን ይቀንሳል የደም ዝውውርን ያሻሽላል እና የደም መርጋትን ይከላከላል ለዋቂዎች ቢያንስ በሳምንት 150 ደቂቃ ኤሮቢክ የአካል ብቃት እንቅስቃሴ እንዲያደርጉ ይመከራል ሶስተኛ የሰውነት ክብደት መጨመር ነው ከመጠን በላይ በመወፈር በልብ ላይ ተጨማሪ ጫናን ይፈጥራል ምክንያቱም ደምን ወደ ሰውነት ውስጥ ለማዘዋወር ልብ የበለጠ መስራት ይኖርበታል ከመጠን በላይ ክብደት ለደም ግፊት ለከፍተኛ ኮሌስትሮል ለስኳር ህመም እና ለስሊፕ አምፒኒያ የመጋለጥ እድልን ይጨምራል እነዚህ ደግሞ ለልብ ጎጂ ናቸው ክብደት መቀነስ የደም ግፊትን እና የኮሌስትሮል መጠንን ለመቀነስ የደም ስኳር ቁጥጥርን ለማሻሻል እና የካርዲዮቫስኩላር በሽታዎችን ስጋት ለመቀነስ ይረዳችኋል አራተኛ ጤናማ ምግቦችን አለመመገብ ነው በቅባት በትራንስፋት በጨው በስኳርና በተቀነባበሩ ምግቦች የበለጸገ ደካማ አመጋገብ የኮሌስትሮል መጠንን የደም ግፊትን የደም ስኳር መጠንንና እብጠትን በመጨመር ልብን ይጎዳል በፍራፍሬ በአትክልት በሙሉ እህል በስስ ፕሮቲኖችና በጤናማ ስብ የበለጸገ ጤናማ የሆነ አመጋገብ የኮሌስትሮል መጠንን የደም ግፊትን የደም ስኳር መጠንን እና እብጠትን በመቀነስ የልብ በሽታን ይከላከላል አምስተኛ
አልኮልን አብዝቶ መጠጣት ነው። ከመጠን በላይ አልኮል መጠጣት የደም ግፊትን፣ የልብ ምትን፣ ትራይግሊሰራይድ መጠንን እናም የአሪቲሚያስ አደጋን በመጨመር ልብን ይጎዳል። አሪቲሚያስ ማለት መደበኛ ያልሆነ የልብ ምት ማለት ነው። የልብ ምታቹ ሊጨምር ይችላል በከፍተኛ ሁኔታ፣ እንዲሁም ደግሞ የልብ ምታቹ በጣም ሊቀንስ ይችላል ማለት ነው። ይህ አሪቲሚያስ ይባላል። አልኮል ለልብ መድኃኒቶች ጣልቃ በመግባት ድርቀትን ያስከትላል። ይህም የኤሌክትሮላይት ሚዛን እና የልብ ስራ ላይ ተጽዕኖ ያሳድራል። መጠነኛ አልኮል መጠጣት ለሴቶች በቀን 1 ብርጭቆ እና ለወንዶች ደግሞ በቀን 2 ብርጭቆ መጠጣት ጉዳት አያመጣም። የአልኮል አወሳሰድን መቀነስ ለልብ አንዳንድ ጥቅሞች አሉት። ኤችዲኤል ወይም ደግሞ ጥሩ ኮሌስትሮልን ለመጨመር እና የደም መርጋትን ለመከላከል ይረዳል። ከመጠን በላይ መጨነቅ የደም ግፊትን፣ የልብ ምትን፣ የኮርቲሶልን መጠንን በመጨመርና በስሜታዊነት የመመገብ የማጨስና የመጠጣት አደጋን በመጨመር በልብ ላይ ተጽዕኖ ይኖረዋል። ጭንቀት በተጨማሪም አድሬናሊን እንዲለቀቅ ሊያደርግ ይችላል። ይህ ደግሞ የልብ ምት በፍጥነትና በጠንካራ ሁኔታ እንዲመታ እናም የአሪቲሚያስ ስጋትን ይጨምራል። ጭንቀትን መቆጣጠር የችግሩን መጠን ለመቀነስ ይረዳል። የደም ግፊት፣ የልብ ምትን፣ የኮርቲሶል መጠንን እናም ጤናማ ያልሆኑ ባህሪያት ስጋትን ለመቀነስ ይረዳል። ጭንቀትን ለመቀነስ ዮጋ ያሉ የአካል ብቃት እንቅስቃሴን ማድረግና ትርፍ ጊዜያችሁን ደግሞ ዘና የሚያደርጋችሁ ቦታ ማሳለፍ ይመከራል ማለት ነው። 7ኛ የእንቅልፍ ማነስ ወይም ደግሞ ከልክ በላይ እንቅልፍ መተኛት ነው። በቂ እንቅልፍ ማግኘት ለልብ ጠቃሚ ነው፣ ምክንያቱም የደም ግፊትን፣ የልብ ምትን፣ የደም ስኳር መጠንንና እብጠትን ለመቆጣጠር ይረዳል። እንቅልፍ ማጣት ደግሞ ለደም ግፊት፣ ለከፍተኛ ኮሌስትሮል፣ ለስኳር በሽታ፣ ከመጠን ላለፈው ውፍረትና ለልብ በሽታ ተጋላጭነትን ይጨምራል። በሌላ በኩል ደግሞ ከልክ በላይ መተኛት ለልብና ለደም ስር ካርዲዮቫስኩላር በሽታዎች የመጋለጥ እድልን ይጨምራል። ምክንያቱም እንደ የእንቅልፍ አምፒኒያ፣ የመንፈስ ጭንቀት ወይም ደግሞ ሃይፖታይሮይዲዝም የመሳሰሉ የጤና ችግሮችን ሊያመለክት ስለሚችል ነው። ለአዋቂዎች ጥሩ የእንቅልፍ መጠን በቀን ከ7-9 ሰዓት መተኛት ይመከራል ማለት ነው። 8ኛ የልብ ችግር ምልክቶችን ችላ ማለት ነው። ብዙ ሰዎች የልብ ችግርን እንደ የደረት ህመም፣ የትንፋሽ ማጠር፣ የልብ ምት መጨመር ወይም ደግሞ ማነስ፣ ማዞር፣ ድካም፣ ማቅለሽለሽ ወይም ደግሞ ላብ የመሳሰሉ የልብ ችግርን የማስጠንቀቂያ ምልክቶችን ችላ ይላሉ። እነዚህ ምልክቶች አፋጣኝ የህክምና ክትትል የሚያስፈልጋቸው እንደ የልብ ድካም፣ የስትሮክ ወይም ደግሞ የልብ ስራ ማቆም ያሉ ከባድ ሁኔታዎችን ሊያመለክቱ ይችላሉ። ህክምናን ማዘግየቱ የማይቀለበስ የልብ ጉዳት አልፎ ተርፎም ሞትን ሊያስከትል ይችላል። ስለዚህ ከእነዚህ ምልክቶች አንዱ ካጋጠማችሁ ወይም ደግሞ ሌላ ሰውም ቢሆን የልብ ችግር እያጋጠመው እንደሆነ ከተጠራጠራችሁ ድንገተኛ ህክምና ማድረግ በጣም አስፈላጊ ነው። 9ኛ ደግሞ ቼክ አፕ ጊዜያችሁን መዝለል ነው። የልብና የደም ስር ካርዲዮቫስኩላር በሽታዎችን ለመከላከልና ለመለየት በየጊዜው የሚደረግ ምርመራ አስፈላጊ ነው። በምርመራ ወቅት ዶክተራችሁ የደም ግፊታችሁን፣ የኮሌስትሮል መጠናችሁን፣ የደማችሁን የስኳር መጠን እናም ጤናማ የሰውነት ክብደት እንዳላችሁና እንደሌላችሁ ይለካል። እናም ለአደጋው የሚያጋልጣችሁ ምክንያቶችን እናም በዘር የልብ ችግር ካለ ይጠይቃችኋል። ሐኪማችሁ አካላዊ ምርመራን ያደርጋል እናም የልባችሁን ድምፅና የልብ ምታችሁንም ያዳምጣል። በውጤቱ መሰረት የልብ ስራችሁንና አወቃቀሩን ለመገምገም ዶክተራችሁ ተጨማሪ ምርመራዎችን ያደርግላችኋል። ለምሳሌ ኤሌክትሮካርዲዮግራም፣ ኢኮካርዲዮግራም፣ ኤስትረስ ቴስት ወይም ደግሞ የጭንቀት ምርመራ ወይም ደግሞ ኮሮነሪ አንጂዮግራም ምርመራዎችን ያደርግላችኋል። በተጨማሪም ሐኪማችሁ የአኗኗር ዘይቤያችሁን እንዴት ማሻሻል እንደምትችሉም ምክር ይሰጣችኋልና አስፈላጊ ከሆነ ደግሞ መድኃኒቶችን ያዝላችኋል ማለት ነው። ስለዚህ ሬጉላር የሆነ ቼክ አፕ ማድረግ ያስፈልጋል። 10ኛ ደግሞ መድኃኒቶችን አለመውሰድ ነው። የልብ ህመም ወይም የደም ግፊት፣ ከፍተኛ ኮሌስትሮል ወይም ደግሞ የስኳር በሽታ ያሉ አደገኛ በሽታዎች እንዳለባችሁ ከተረጋገጠ በሐኪማችሁ የታዘዘውን መድኃኒት መውሰድ አስፈላጊ ነው። መድኃኒታችሁን መዝለል ወይም ደግሞ ማቆም ሁኔታውን ሊያባብሰውና እንደ የልብ ድካም፣ የደም ግፊት ወይም ደግሞ የልብ ስራ ማቆም የመሳሰሉ የችግሮች አደጋን ይጨምራል።
ከምትወስዱት መድኃኒቶች የሚመጡ ስጋቶች ወይም ደግሞ የጎንዮሽ ጉዳቶች እንዳለ ለማወቅ ሐኪማችሁን ማነጋገርና ዶክተራችሁን ሳታማክሩ የመድኃኒታችሁን የአወሳሰድ መጠንን አትቀይሩ ወይም ደግሞ መድኃኒታችሁን መውሰዳችሁን በፍጹም አታቆሙ። በተለይ በርካታ ሰዎች የደም ግፊት መድኃኒቶችን መውሰድ ማቆም ይቻላል ወይ ብላችሁ በተደጋጋሚ ትጠይቁኛላችሁ። ሐኪማችሁን ሳታማክሩ በፍጹም የታዘዘላችሁን መጠንንም ቢሆን አወሳሰዳችሁን ማቆም መቀነስ አትችሉም ማለት ነው። ምክንያቱም ከባድ ችግሮችን ስለሚያስከትልባችሁ የደም ግፊት መድኃኒቶችን መውሰድ ማቆም ይቻላል ወይስ ደግሞ አይቻልም ስለሚለው ቪዲዮ ሰርቻለሁ። ቻናሌ ላይ ገብታችሁ በሚገባ ማየት ትችላላችሁ። 11ኛ ደግሞ ህገወጥ እጾችን መጠቀም ነው። እንደ ኮኬይን፣ ሄሮይን፣ ሜታምፌታሚን እና ኤክስታሲ ያሉ ህገወጥ መድኃኒቶች በልብ ላይ ከፍተኛ ጉዳትን ሊያደርሱ ይችላሉ። እነዚህ መድኃኒቶች የደም ግፊትን፣ የልብ ምትን፣ የሰውነት ሙቀትን እና የአሪቲሚያስ አደጋን ይጨምራሉ። በተጨማሪም የልብ ጡንቻን፣ የልብ ቫልቮችና የደም ስሮችን ሊጎዱና እብጠት፣ ኢንፌክሽን ወይም ደግሞ የደም መርጋትን ሊያስከትሉ ይችላሉ። እንደ ኮኬይን እና ሜታምፌታሚን ያሉ አንዳንድ መድኃኒቶች በወጣትና ጤናማ ሰዎች ላይ እንኳን የልብ ድካም ወይም ደግሞ የስትሮክ በሽታ ሊያስከትሉ ይችላሉ። ህገወጥ መድኃኒቶችን ማስወገድ እነዚህን ከባድና ገዳይ የሆኑ ውጤቶችን ለመከላከል ይረዳችኋል ማለት ነው። ስለዚህ ጥንቃቄ አድርጉ። 12ኛ ደግሞ ራስን ለብክለት ወይም ደግሞ ለኬሚካል ከማጋለጥ መቆጠብ ነው። እንደ ከፍተኛ ጭስ፣ አቧራ እና የተበከለ አየር እብጠቱን፣ የኦክሳይድ ውጥረትንና የደም መርጋትን በመጨመር ልብን ይጎዳል። የልብ ችግር ካለባችሁ በተለይ የአየር ብክለት አሁን ያለውን የልብ ህመም ምልክቶችን ሊያባብሰው ይችላል። እንደ አንጂና፣ አስም ወይም ደግሞ ስር የሰደደ የሳምባ ምች በሽታዎችን ያስከትላል። ለአየር ብክለት ተጋላጭነትን መቀነስ ልብንና ሳምባን ለመከላከል ይረዳል። ስለዚህ የአየር ጥራት ደካማ በሚሆንበት ጊዜ ከቤት ውጪ እንቅስቃሴዎችን ማስወገድ፣ በቤት ውስጥ ወይም ደግሞ በስራ ቦታ የአየር ማጣሪያን መጠቀም፣ ወደ ውጪ በምትሄዱበት ጊዜ ጭንብል ወይም ደግሞ ማስክ ወይም መሀረብ ማድረግና ከማጨስ ወይም ደግሞ ከሲጃራ ጭስ መቆጠብ ይኖርባቸዋል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ እነዚህ ልባችሁን ሊጎዱ ከሚችሉ መጥፎ ልማዶች መካከል ጥቂቶቹ ናቸውና ልብ እንዴት ለህይወት አስፈላጊ እንደሆነ መገንዘብ ይኖርባችኋል። እነዚህ ልማዶች በማስወገድና ጤናማ የአኗኗር ዘይቤን በመከተል የልባችሁን ጤና ማሻሻል እና የልብና የደም ቧንቧ በሽታዎች ስጋትን መቀነስ ትችላላችሁ። ልባችን የህይወታችን ማዕከል ወይም ደግሞ የመኖራችን ዋስትና ስለሆነ እነዚህን ጎጂ ነገሮችን በማስወገድ በደንብ ልባችሁን ተንከባከቡት እላችኋለሁኝ። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበር። ከዚህ የጤና ትምህርት ጋር ተመሳሳይ ሐሳብ፣ አስተያየት፣ ጥያቄ ካላችሁ በኮመንት ላይ ማስፈር የምትችሉ ይሆናል። ላይክ እና ሼር እያደረጋችሁትም ሌሎችንም አስተምሩ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።